بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته. ودي تكبرات شوين برتبي تكاتيوش عندما نسمتات شوال إيه سامنتهي بروغراماتشين يسألونك أنا قلي كان أنت بكل من نسوت إياكي وش كالو يمن نستنى قريب بس بروغراماتش اللي نقن يالا إن شاء الله لتنا أول السمانة هنا تلاي يالا شوائي إيس يالا شتياكي يالا كاشولين يقن يال نمسقنا لن አሁንም ጥያቄ የሚኖርባችሁ ሰዓት ምን ጊዜም 9282 ላይ ዋኤስ ብላችሁ መልእክት ይችላልናችሁ። ኡስታዝ ሹክራን ሰዓቱን አክብሮ ስለተገኙ ከልብ አመሰግናለሁ። ኢንሻአላህ ፕሮግራማችንን እንጀምራለን። ከተመልካቾች የመጡ ጥያቄዎች አሉ። አብዛኛው ጥያቄ ያው ሰላት ላይ የሚያጠነጥን ነው። የመጣው ጥያቄ እነዛን ጥያቄዎች እና ያለን ኢንሻአላህ ኡስታዝ። አንድ የመጣ ጥያቄ አለ። የመጀመሪያው ጥያቄ የሚሆነው ሩኩዕ ላይ የደረሰ ሰው ረካ አንድ ረካ አግኝቷል ወይ? ይህ ነገር ሸሪዓዊ ቢይኑ ምንድነው የሚል ጥያቄ መጣል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ወአላ አሊሂ ወሰህቢሂ ወመን ዋላህ ثم اما بعد ማእሙም ተከታይ ኢማምን ሩኩዕ ላይ ካገኘው ያን ረካ እንዳገኘ ይታሰባል ወይ የሚል ነው ጥያቄው። ፍል ሐቃ መስአለው ረጅም ጊዜ ዑለማዎች ያወሩት ጉዳይ ነው። ኢማምን ሩኩዕ ላይ ያገኘ ረካው ተሰብለታል የሚለው የዑለማዎች ያብዛኛው ዑለማዎች ጁሙሁር ዑለማ ራእይ ነው። ረካውን እንዳገኘ ቆጠርለታል። አይ ቆጠርለትም ያሉ በጣም ትንሽ ራእይ አለ ወይም ቀውል طائفة قليلة من العلماء እንደዛ ነገር አለ። እያንዳንዳቸው ያው ሐዲስ አለ ኢማምን ሩኩዕ ላይ ካገኘ ረካውን እንዳገኘ ቆጠርለታል የሚል አለ። ፈቀደ ረካ ሩኩዓ ነው የሚለው ሩኩዕ ማለት ያለ ረካ ምንም ጥቅም ስለሌለ ያው ረካውን አገኘው እንደማለት ነው። በማዕና ረካ ማለት ነው ብለው ፈስረዋል። لأن يدرك الركع غير ما يحسب في ضمن الركعة سيحسب ركوع الماغنية من امتقم يلو منا ركعون انداغنية قطر اللي تعال عايهون ميالوت من امتنش رأي ويم قول لطائفة قليل من علماء انكوان بيهونم عايهون ميالوت لا صلاة الله فاتحة الكتاب بلوال فاتحة الكرام سلزي انديت سبلو ركعة اغنية بالال እነዛ አገኘ የሚሉት ምናልባት አምና خاص ሊሆን ይችላል። ያኛው ለሶላት ላይ ፋቲሐት الكتاب ከዚህ በፊት አይተናል። ፋቲሐ ወጅብ ነው ወጅብ አይደለም የሚለው ወጅብ ነው በሚለው ራይ የጁሙሮች ዑለማ ነገር ስለሆነ በዛ እንኳን ብንል ይሄኛው አም ነው الا لمن وجد الامام وهو راكع እንደማለት ያከለው الا في هذه الحاله እንደማለት ነው አምና خاص ነው የሚል ሐሳብ አላቸው። በዚህ አስተርቀው ትሄዳሉ ማለት ነው። አዎ በዚህ አስተርቀው። ስለዚህ ኢማምን ሩኩዕ ላይ ያገኘ ሰው ረካውን እንዳገኘ ይታሰብለታል ነው ምንም። የቀዲም ዑለማዎች ሲሉ በቅርብ ያሉ የሀገራችን ትልቅ ሼክ ሼክ መሐመድ ሼክ የሚባሉ ትልቅ ሼክ አላህ ይዘንላቸው በቅርብ ወደ አኺራ ሄደዋል መሰለኝ። እሳቸው ዘኺረቱል ዑቅባ የሚባል ኪታባቸው ላይ የነሳኢ ሸርህ ይመስለኛል እዛ ላይ ይሄን ነገር ካልፈውታል ወይንም ደግሞ የእሳቸው አቋም ሩኩዕ ላይ ቢደርስም አላገኘ የሚል አቋም አላቸው መሰለኝ ከቅርብ መሸይኾች። صحيح እውነት ነው። في الحقيقه ዘኺረቱል ዑቅባን እኔ አንድ ከመስር እንደመጣሁኝ እዛ ገጠር የሆነ ሼክ ሰጥተዋቸው ነበርና ኪታቡን አንድ ረመዳን እዛ ካለዋ ዘግቼ ሞጠልኩት። ብዙ ሙጀለር ነው ኪታቡ? ወደ 20 ምናምን ሙጀለር ነው። ወደ 40 አጁዝ አካባቢ ነገር ይደርሳል። እንደ ጁዝ ካየ ነው ወደ 40 አጁዝ አካባቢ ነገር ይደርሳል። ትዝ የሚለኝ አንድ ሪሳለት ሙዓሊም የማኒ የሚባሉ ሙሐዲስ ነበሩ ረሂመሁላህ የሞቱ ናቸው። በዚች መስአላ ላይ አንዲት ሪሳላ ጽፈዋል። ኢማምን ሩኩዕ ላይ ያገኘ ሰው ረካዓው ይቆጠርለታል አይቆጠርለትም የሚል አንዲት ሪሳላ አጭር መጽሐፍ ነገር ጽፈዋል። ሪሳላ ነገር አለቻቸው። ያችን ሪሳላ ሙሉ እዛ ኪታባቸው ላይ አስቀምጠዋታል። ረሂመሁላህ ሼህ መሐመድ ሼክ ማለት የእነሱ የሼክየው የዚህ እንትን ሙዓሊም የማኒ አቋማቸው ሩኩዕ አይታሰብለትም የሚል ረካዓው አይታሰብም። የእሱን ኪታብ ሪሳላዋን ነው የራሳቸው ሸርሕ ኪታብ ላይ ያው ይሄም ተርጂህ አድርገው ነው ተርጂህ አድርገው እሳቸው መጨረሻ ላይ ቃለል ጃሚዕ የሚል አገላለጽ አላቸው። ቃለል ጃሚዕ ለራሳቸው ራሳቸው ነው ቃለል ጃሚዕ ብለው መጨረሻ ላይ ተርጂህ አድርገው ሄደዋል።
እና 2008 አካባቢ እዛ 2008 ለ2009 ሀጅ እንዳልኩኝ ቤታቸው እጄ ነበር። አላህ ይርሐማቸው። ማከራ አግኝታቸው ማከራ እጄ ነበር፣ ቤታቸው እጄ ነበር። ልጠይቃቸው ይሄን አንሳባቸው ትንሽ አሟቸው ነበር። የሆኑ ሌሎቹ መሳኤሎች ነበሩ ኪታባቸው ላይ፣ እዛ የሞጠሉ ኪታብ ላይ መጥለብ እያደረግኩ አውጥቼበት ነበር እና ያው አሟቸው ነበር። ያው ዘይራናቸው ሌላ ሌላዎቹን ወሬ አውራርተን ወጣ። እንደው ከምን አንጻር አይታችሁት ነው ምናምን የሚል ሌሎች ዑለማዊ ደግሞ በጣም በብዛት በዚህ ላይ የጻፉ ነገሩ አሉ። እነዛ የእነሱንም ራእይ አርድ ላደርግባቸው ፈልጌ ነበር። ረሂመሁላህ ማንኛውም ጁምሁር ዑለማ ይሄ ነው የሚሉት አዙን ሀዛ ወራጅ። ስለዚህ ጁምሁር ዑለማ በሄዱበት እንሂድና ይሄ ነው ራጅ። አመዛኛው የሚሆነው ይሄ እንደዛ ነው። ችግር የለም። ሩኩዑን ረካዑን አግኝቷል። ረካዑን ሩኩዑ ላይ የደረሰ ሰው ረካዑን አግኝቷል። ሀዛ መዝሀብ ሸፍዕያ ወልማሊኪያ ወሸፍዕያ ወልሐንፍያ። ሐንበያ ትንሽ ቀውል አለ ነው ሪዋያ ፊ አሕመድ ብን ሐንበል ሪዋያ መዝሀብ ሙዕተመድ አይደለም ራሱ ሁሉ ብለዋል ኢማም አሕመድ መዝሀብ ኦልሞስት አራቱ መዝሀብ አቋማቸው ሩኩዕ ላይ የደረሰ ሰው ረካ አግኝቷል የሚል ነው ብለን ሹክረን ኡስታዝ። ሌላ ከተመልካች የመጣ ጥያቄ አለ። ጥያቄው ያው መሳቅ ሰላት ውስጥ ሰላትን ያበላሻል ወይ? ብዙ ጊዜ ሰላት ላይ ሰው ትንሽ ነገር ያስቀዋል፣ ሌላ ጊዜ የማያስቅ ነገር እንደው ይገርመኛል። እሱ ነገር ትንሽ ነገር ያስቃል ወይ ፈገግ ያሰኛል፣ አንዳንዴም ያስቃል እና ሰላት ያበላሻል። የሸይጣን ጉትጎታም ስላለበት ማስቀው ምንም ያስቀውም ያስቃል። ሀይቃ ሶላት ላይ መሳቅ እንደ ዑለማዎች ለሶስት ይከፍሉታል። በተለይ ሐንፊያ ዑለማዎች ለሶስት ይከፍላል። ቀህቀሃቱ ወዳሒኩ ወተበሱሙ ይላሉ። ቀህቀሃ ከት ብሎ መሳቅ ማለት ነው። ወይም መካነ ፊ ሐርፈይን እንደ የሁለት ፊደል ያክል የሚሆን ሁለት ፊደል ሊሆን የሚችል ነገር መሳቅ ያለምንም ኪላፍ ቢልኢጅማዕ ይብጥል ሶላት፣ ሰላትን ያበላሻል። ቀህቀሃ ያለው ድምፅ አውጥቶ ከሳቀ ከት ብሎ መሳቅ ማለት ነው። ከት ብሎ መሳቅ ቀህቀሃ ሰላትን ያበላሻል ያለ ምንም ኺላፍ። ዑለማዎች በአንድ ድምፅ ሰላትን ሁሉም ያበላሻል ብለዋል። ግን ተበስሙ ዝም ፈገግ ማለት ደግሞ ብልኢጅማዕ ሰላት አያበላሽም። በኢጅማ በዑለማዎች ስምምነት ፈገግ ቢል ሰላት ውስጥ አይበላሽም ሰላቱ። ዳሒክ ግን ከርሃ ነው አሉ። ዳሒክ ማለት ምን ማለት ነው? ፈገግ ማለት ዝም ብሎ ፈገግ ነው። ዳሒክ ማለት የፊት ለፊት ጥርሱ የሚታይበት ያክል ማለት ነው። የፊት ለፊት ጥርሱ የሚታይበት ያኛው ቀህቀሃ ድምፅ አለው፣ እስከ ድምፅም አለው። ኢልአን የብዶ ምኑ አብራሱ ይላሉ። እንደው እንትን ማን ነው መንጋጋ ጥርሱ እስከሚታይ ድረስ መሳቅ ማለት ነው። ለዛ ነው ዞሮ ዞሮ ተቅዲሪ ነው። ሐነፍያዎች እንደውም ቀህቀሃ ሶላት ውስጥ ሶላቱን ብቻ ሳይሆን ውዱእን ያበላሻል ብሎ ከውዱ ጋር ምናገናኝ መሰለኝ ያበላሻል ብሎ እንዲሁ ዒቃብ አለ ሆኖ ይላሉ። ሁለተኛ ደግሞ እንደዚህ በሚስቅበት ጊዜ ለመቅጣት ግለሰቡን ለመቅጣት ነው። ሶላት እሱን እንዴት እንደዚህ ይስቃል ማለት ነው። ሁለተኛ ደግሞ ራሱን ምናልባት ሙራቀባ እንዲያው ሊቆጣጠር አይችልም እና ሌላ ነገር ሊወጣ ይችላል። በእንዲህ አይነት የሚስቅ ሰው ሁሉ ያስባሉ። ሶላት ውስጥ ብቻ ለምን ይሆናል? ያው ጁምሁር ዑለማ ግን ሶላትን ነው እንጂ ይበላሽም ውዱእ አይበላሽም የሚል ራእይ አላቸው። ሹክረን ኡስታዝ። የመሳቁ ጉዳይ በሶስት መከፈሉ ገርሞኛል። ብዙ ጊዜ ዑለማዎች አንድን ነገር የሚያዩበት እይታቸው ይገርመኛል። ቀለል አድርገን እኛ የምናየውን ነገር እነሱ በሶስት ከፍሎ በአራት ከፍሎ ዘርዘር አድርጎ ይመለከቱታል። እና ይሄ እውቀታቸውን ነው የሚያሳየው አይደል? እስልምናንም ያው ሙሉነትን ያሳያል። እስልምና ሙሉነትንም ያሳያል። ሹክረን። ሌላኛው ጥያቄያችን ሰላት የተወሰው ያረደው መብላት ይፈቀዳል ወይ? ከዚህ በፊት ያየናቸው ነገሮች አሉ፣ ግን ያው ጥያቄው በተለያየ መልኩ ቅርጹን ቀይሮ ሲመጣ ያው ለሰው ግልጽ እንዲሆንለት ከሚል አንጻር ነው። በስፋት አይተነዋል ይሄን ነገር። ቢሆንም ግን አሁን ሰላት የተወሰው ያረደውን እርድ መብላት ይፈቀዳል ወይ? ጥያቄው ሶላት የተወሰው ምን አይነት የተወ ነው የሚለውን እንግዲህ እዛ ዝርዝሩን አይተናል። ሆን ብሎ የተወ ነው ወይስ ረስቶ ምናምን የሚለው እንዳለ ሆኖ ማለት ነው። ግዴታነቷን የካደ ከሆነ ጃሂድ ፈርድየት ያ ከሆነ ቢልጅማዕ ሙርተዲ ነው ካፊር ነው አይፈቀድም ነው ምንል። ጃሂድ ከሆነ ሰላትን ክዶ ሰላት የሚባል ነገር የለም ብሎ ካለ ምንም ኪላፍ የለው፣ እርዱም አይፈቀድ ሙርተዲ ስለሚሆን ማለት ነው። ላኪን ግን ፈርድየዋን አምኖ ግዴታነቷን አምኖ ግን አይሰግድም በስንፍና በችልተኝነት ከሆነ በሐንበልዮች መዝሀብ ሙርተድ ስለሚሆን ዘቢሑ አይፈቀድም ነው። በስንፍና ቢተውም በስንፍና ቢተው ሐናቢላዎቹ ከፍሯል ስለሚሉ ኢዛ ካነ ሙጠቢዓን ነው ባህሪው ይሄ ከሆነ ብለው ያው ትንሽ ገደብ የሚያደርጉት አሉ ከነሱ ውስጥ። ዞሮ ዞሮ እንደዛ ነው እነሱ የሚሉት።
እንዳጠቀ ላይ ሌሎች ጅምሁር ዑለማዎች ግን ፈርድያነቷን እስካመነ ድረስ ሶላቱ ከስለመተው ሰስለምና ያወጣውምና ዘቢያው ሐላል ነው ማለት ይሄ هذا هو الراجح ይሄ ነው ቀደም ያኛው تبع للمسألة الأصلية ይሄኛው የዘብሁም እንደዛው ነው የሚሄደው ለምን ይሄኛው እንደ አህለል ኪታብ ሙስሊማ ይታሰብኩ ያ ሌላ ጉዳይ ስለሆነ ኦኬ خير الاستاذ ያው በደንብ እንደ ተብራራ ተስፋረጋለሁ ይሄኛው ጥያቄ በተለይ ሰላት የተወሰው ያረደውን መብላት ይፈቀዳል ያልነው ነገር እንግዲህ የሰላት መስዓላን ባለፈው አይተናል ሰውየው ሰላት የተወበትን ሁኔታ ነው የምንመለከተው ሰላት የተወው ሰላት የሚባል ነገር በእስልምና ውስጥ የለም ብሎ የሰላትን ህግ ክዶ ከሆነ ያረደው አይበላም በሁሉም ዑለማዎች ማለት ነው ሰላትን የተወው ግን እና ሰላትን ሲተው ቋሚ ባህሪው ሰላት አለመስገድ ሆኖ የተወበት ምክንያት ደግሞ በስንፍና ከሆነ ያው እንደ ሐንበሊ መዝሐብ ከሆነ ሐንበሊዮቹ በስንፍና ሰላቱን ቢተው ይከፍራል ስላሉ ያረደውን እርድ መብላት አይፈቀድም ማለት ነው ጅምሁሮቹና ሌሎች መዝሐብ ሶስቱ መዝሐብ እንደዚህ ጅምሁሮቹ በስንፍና ከሆነ ሰላትን ይተው አይከፍርም ስላሉ ያረደውንም እርድ መብላት ይፈቀዳል ማለት ነው ይሄን ነው ራጂሁ ያሉት ኡስታዝ ሹክራን ኡስታዝ ሌላኛው ጠያቂያችን የጥበቃ ስራ ላይ የተሰማራ ነው እና አካባቢ ላይ መስጊድ አለ አዛን ሰማለው ነገር ግን የሰራይ ባህሪ አይፈቅድልኝም ጀማዓ ሂጂ ለመስገድ አዛን እየሰማው ከጀማ መቅረት እንዴት ይታያል ከጁማዓስ የሚል ነገር አለውና ይሄን ጥያቄ እንደው በልحق የጀማዓ ህግ ከዚህ በፊት አይተናል ጀማዓ አሁንም عند الجمهور ሱና ነው ሱና ሙአከዳ ነው ሱና ሙአከዳ ወይም فرض الكفايه አካባቢ ነገር ነው የሚወዝ ላይ ነው የሚሆነው عند الحنابلة فرض ነው ማለት فرض ነው ከማለታቸው ጋር ግን ብቻውን የሚሰግደው ሶላቱ ባጢል ይሆናል ብሎ አያስቡም እነሱ ያው عاصي ይሆናል ወንጀለኛ ይሆናል በሚለው ነገር ነው እነሱ የሚያዩት እንጂ ሶላቱ باطل ይሆናል ብለው አያስቡም هذا هو المعتبر في المذهب الحنبلي لكن يسو قالቻለ لا يكلف الله نفسا الا وسعها لكن የጁማዓ ጉዳይ ግን እንደምንም ተማለት አለበት ጁማዓ فرض ነው ጁማዓ فرض ነው እንደ እንተን አይደለም እንደ ጀማዓ አይደለም ጁማዓን እንደምንም ብሎ መስጊድ መቻል ነው ያለበት እንጂ ጁማዓን የሚያስቀሩ ምክንያቶች አሉ። ሙሳፊር መሆን፣ በሽተኛ መሆን፣ ሌሎች ምክንያቶች የተዘረዘሩ ለማች የዘረዘሯቸው ምክንያቶች አሉ። ይሄኛው ከዛው ስለካተት አይችልም። ማለት አስፈቅዶም የሰራበት ቦታ ጠይቆም ብሎ ይሄን ማለማመድም ነው እንዴ የሚሰራበትን ቦታ እንጂ በየቢሮ ተቀምጦ ጁማዓ ይፈቀድልኝ ምናምን ከሆነ የመፍትሄ ሊሆን አይችልም ነው ወደፊቱ። ስለዚህ ቋሚ እና ዘላቂ የሆነ መፍትሄ ለማምጣት እንደምንም መጣርና ጁማዓ ሶላት ላይ ሁዱር ለማድረግ ማስለመር ነው ያለበት የሚሰራበትን ተቋም ቦታ ማለት ነው። ለዚህ ጀማዓና ጁማዓ ይለያያል ማለት ነው። ጀማዓ ላይ ወንጀለኛ አይሆንም አስለን ጀማዓ ሱና ሙአከዳ ብለናል ባለፈውም ስንመለከት ግን አስፈቅደውም የሚሰግድበት ሁኔታ ካለ ችግር የለም። ጁማዓ ግን ፈርድ ላይን ናት የነፍስ ወከፍ ግዴታ ናት። ስለዚህ የሚያስፈቅድበት መንገድ ካለው ስራ መልቀቅ ካለበትም ሌላ ስራ ፈልጎ ምንም ነገር እንትን ማለት አለበት። ይሄ እንደምንድን ነው እንደ ማህበረሰብም የሚታይ ነገር ነው እንደ ሙጅተማዕ የሚታይ ነገር ነው። ይሄ ፍሩድ ነው። ፍሩዶች ላይ ሙጅተማዕ ማህበረሰብ መብታቸውን የመጠየቅ እንትን ማለት ግዴታ አለባቸው የማስከበርም ግዴታ አለባቸው። ስለዚህ ይሄን ማለማመድ ነው ያለበት። ሹክራን ኡስታዝ። ሌላኛው ጥያቄያችን ሰላት የሚሰግዱ ሰዎች ላይ የሚቀልዱ ልጆች አሉ ወይንም ጎረምሶች አሉ። እነዚህ ዲን ላይ ሙልተዚም በሚኮንበት ሰዓት ላይ የሚያሾፉ ሰዎች አሉ። እነዚህ የሚቀልዱ ሰዎች ህክማቸው ምንድነው? ሰላት በሚሰግድ ወይ ሱና አጥብቆ በሚከተል ወይ በሂጃብ ወር በሱና በሱበም በሚተገበሩ የሱና ተግባር ላይ የሚቀልዱ ሰዎች ህክማቸው እንዴት ይታያል? መቀለድ والله في الحقيقه استهزاء ከዘፊት አይተናል ይመስለኛል። እስቲዛ በጣም በእስልምና ውስጥ ማፊዝ መቀለድ ማለት ነው። በዲን መቀለድ قل بالله وآياته ورسوله كنتم تستهزئون قد كفرتم بعد إيمانكم ولا تعتذروا قد كفرتم بعد إيمانكم إلى الله نا حتى راسه عذر عليكم ማለት አትችልም። ያ ተውበት ምናምን ከባድ ነገር ነው። ቀድ ከፈርቱም ነው ያለው። አ ቀድ ከፈርቱም ምን ማለት ነው? በርግጥ ክዳችኋል፣ ከእስልምና ወጣችኋል። ቀድ ከፈርቱም يعني ይቅርታ ምናምን እንኳን ፈላ ተዕተዚሩን ማለት አዚዝ አረ ምክንያት እንዲሁኝ በዛው ዘወረጀ እንኳን አይሰራም ዝቦታል። አ እስቲዛ ማድረግ ማፊዝ መቀለድ አይፈቀድም በዲን ጉዳይ ላይ።
ዑለማዎች ሌላ ቀርቶ በተለይ ሐነፊዎች ወብል እንትን በጣም في باب العقيده እንት ላይ በጣም አጥባቂ ናቸው ተብሎ ይታሰባል። ኦኬ አቂዳ እንት ላይ ከዚህ በፊት ያነሳን ይመስለኛል እንደ ኡስቲዛ ቢበግል ሸክ ራሱ ከእስልምና ያወጣል ብሎ ይላል። በምን ላይ በሸኾቹ በቅሎ ማላገጥ ከእስልምና ያወጣል። ለምን ያን ኡስቲዛ ቢበግል ኡስቲዛም በሸኽ ነው በሸኹ እንደ ማላገጥ ያክል ነው በሸኹ ማላገጥ ደግሞ ኡስቲዛም ቢዲን ነው በዲን ማላገጥ ያክል ነው የሚሆነው። በዲን ማላገጥ ደግሞ ከእስልምና የሚያወጣ ተቀ እስከዚህ ደረጃ ድረስ ይሄዱበታልና በዲን ማላገጥን አሁን ይሄ በጣም ከባድ ነው። በሸኹ በቁሉ አሁን ተጨባጫችን ኡስታዝ ከተጨባጭ ያያዩስ እስኪ ሰው በዑለማ ይቀልዳል ወይ የሱ መዝሐብ ደጋፊ የሆነ ዑለማ ማለት እንግዲህ ሌሎች የተለያዩ አመለካከቶች ይኖራቸዋል እስከዛ ድረስ ተኪዷልና አው لعل الله عنده مثلا لعل الامر ولعل الله نزع البركه من قلوب الناس ان هي مثلني الحقيقه علماء علماءكم مساساتوبت باري الله علماء شنو ميغر ميغر مهنسات كوساسات قالوا انتنا يا عينينا يا ابن حجر العسقلاني قصه لي سانب عندي بدر الدين العيني واثره في علم الحديث من هنا رساله الماجستير ترونز على الدكتوره بزاغني بس ولات مجلد كتاب قال له زاري سيجر بتاعهم دروم نسمعلن حقيقه ሁለቱ عالموش مكاكل باندي زبن ينبروا عالموش انا نبروا بتاعهم تلك فكر نبرباچ انا عيني من بلوال ابن حجر اندو انت سيچاوت هي چاچما سيچاوت ايهوت ምን ቻችማ የሚባል ነገር እኛ እንግዲህ በአማርኛ ሽኮቻችን ሰሩ ቻችማ ነው የሚሉት ቻችማ እንደንት ነገር እንበለው ወይ በአሁን ሰዓት ላይ ጆተኒ ወይ እንደዛ ነገር ማለት ዳማ ማለት ቼዝ ዳማ እንደዛ ነገር ነው በቃ ያ ነገር ሲጫወታ ይሁት እንዲህ ነው እሱ ምናምን ካን ይልعب بالنردي والشطرنج ምናምን ዑለማዎች በቃ ቢዝበትም ለበሸሪ እንደዛ ነገር ሰው ናቸው ሰዓት ይችላል ሰዓት ይችላል انا جن لكن هذا لا يسمح ولا يبيح ان نهينه يعني ان ارجعوا يفكر على معناته ادلم ثم من كزاري موكم الناغر يالبت كز بفيت كوايتن لكم هي تناطح الفحول علماء لا علماء يورا عالم ان عالم غار ينغاغر جن كذا وش قالوا انت من يعني تكتايو ይሄ ዝም ብሎ እንደው ተከትሎ እንጅሪ ሆኖ የሚመጣው ዝም ብሎ አደም አድርጎ መከተል ነው መከተልለበት እንጂ የዛኛው ተቀራኒት ማለት የለም። ፍኒያ ሄ አይን እንት ذات الحقيقه ላይ ራሱ አልደረሰ ሙቀልድ ነው ተከታይ ነው ዘው ነው ሙቀልድ ያኛውን ተከታይ ነው ስለዚህ ሊሆን አይችልም ነው። شكرا استاذ ከአፍታቆ የተባለ ተመልሰን መጣለን ኢንሻአላህ። ተመልካቾቻችን ከኡስታዝ ጋር እንግዲህ ስለሰላት ከእናንተ የምትጠይቁችን ያያየን የምንገኝበት ሰዓት ላይ ነው ኢንሻአላህ። ከአፍታቆ የተባለ ተመልሰን መጣለን ባላችሁበት ጠብቁን። ከስምንት እስከ 18 በቅርብ ቀን بسم الله الرحمن الرحيم ተመልሰን መጣናል ተመልካቾቻችን። እንግዲህ ስለ ሰላት አንዳንድ ጥያቄዎችን ያያየን የምንገኝበት ሰዓት ላይ እንገኛለን። ከእናንተ የምትጡ ጥያቄዎችን ነው ኡስታዝን እየጠየቅን የምንገኘው። ስለዚህ ምንም ጥያቄ በሚኖራችሁ ሰዓት ኢንሻአላህ 9282 ላይ ዋይኤስ ብላችሁ ከላካችሁ ለኛ ይደርሰናል። ኡስታዝ ሌላኛው ጥያቄ ያው ስለ ሰላት ነው። አንድ ሰው ሰላት ውስጥ ሩክንን ቢረሳ ወይንም የሰላትን ዋን ሩክን ስንል ያው መሰረት ማለታችን ቢረሳ ወይ ፋቲሃን ቢረሳ ሊሆን ይችላል ኦር ሩኩዑን ቢረሳ ሊሆን ይችላል ህኩሙ ምንድነው ሸሪዓዊ ቢይኑ ምንድነው የሚል ጥያቄ ይመጣል። بسم الله الرحمن الرحيم رب العالمين والصلاه والسلام على رسول الله ያው ንስያን ወሽም የሰው ልጅ ጠቢዓ በሸሪዓ ነው ሰው ልጅ ተፈጥሮ ባህሪ ነው አላህ Subhanahu Wa Ta'ala ብቻ ነው ያተሪ ንስያን ማካና ረቡከ ንስያ ይላል ያው ጌታ ሚራስ አይደለም
እና ይሄ ሰው ላይ ተፈጥሮ ባህሪ ነው። ስለዚህ ሶላት ላይ ንስያንም ሰውም አንድ ናቸው አንድ ናቸው። ንስያንም ሰውም መዘናጋትም ብለው ሰው አዎ ያው ነገር ነው። እና ንስያን ሶላት ውስጥ ሆኖ የሚረሳቸው የእርሳቸው አይነቶች ምናልባት በሁለት የሚከፈሉ ናቸው። በሰጅደተ ሰሁ የሚጠገናል፣ የማይጠገናል። ሰጅደተ ሰሁ አድርገን ልናካክሰው እንችላለን፣ የማይቻላል። ከማይቻሉስ ሩክን ነው። የሶላት አርካኖች የሚባሉት ባለፈው አይተናቸው አይመስለኛል፣ ዝርዝር ዋና ዋና የሶላት ማዕዘናት የሚባሉትን። ከዛ ውስጥ ለምሳሌ ሩኩዕ፣ ሩኩዕ የሶላት ሩክን ነው። ሩኩዑን ረስቶ ሩኩዕ ያደረገ መስሎት ወደ ስጁድ ቢወርድ ምንድን ነው ማድረግ ያለበት ነው? መልሶ ሩኩዕ ላይ ሳይደርስ በፊት ካስታወሰው ወደ ሩኩዕ ይመለስ ነው። ሩኩዕ አድርጎ ሲያበቃ ከዛ ስጁድ ያደርግ ነው። ላኪን ግን የሚቀጥለው ረክዓ ላይ ተሸጋግሮ የሚቀጥለው ረክዓ ላይ ስጁድንም ጨርሶ የሚቀጥለው ረክዓ ላይ ቅያምም ላይ ይሆን ወይም ደግሞ ተመሳሳይ ስራው ላይ ቢደርስ ያ ያለፈው ውድቅ ይደረጋል፣ እንደ አዲስ ይታሰብለታል ነው የምንለው ማለት ነው። እንደ አዲስ ስለዚህ በስጅደተ ሰሁ የሚጠገን ነገር አይደለም። ሩክን የሚባለው ነገር የግዴታ መፈጸም አለበት። የአንድ ነገር ማህያ ነው። ሩክኑ የማህየቱ ሽ ነው የሚሉት የአንድ ነገር ማንነት ወይም ህልውና አንድ ማለት ነው። ያ ነገር ከሌለ የለም። ያ ነገር ተጎደለ ሶላቱ ሶላት አይደለም፣ ሶላት አይባልም ማለት ነው። ስለዚህ ሩክን በዚህ አይነት መንገድ ነው ሩክን የረሳ ሰው ከጨረሰ በኋላ ካስታወሰስ ጨረሰ በኋላ ሰው እንደ አዲስ ነው ሶላት መመለስ ያለበት። እንደ አዲስ ነው ይሰግዳል ማለት ይህራም አድርጎ እንደ አዲስ። እንግዲህ ተመልካቾችን የጥያቄ መልስ ግልጽ ይመስለኛል። ሩክንን የተወሰው ሰላት ውስጥ እያለ ካስታወሰ በሁለት ይከፈላል። የተወን ሩክን ሰላት እየሰገደ ካስታወሰ፣ ለምሳሌ ሩኩዑን ነበር የረሳው ከዛ ስጁድ ላይ እያለ ወይንም ቂያም ላይ እያለ ካስታወሰው ቀጥታ ወደ ሩኩዕ ይመለስ ነው፣ ሩኩን ያድግ ነው። ነገር ግን ረስቶ ሲያበቃ ስጁድ ላይም አላስታወሰውም ቂያም ላይም አላስታወሰው፣ የረሳው ቦታ ላይ ሲደርስ ለምሳሌ ሩኩዕ እንኳን የረሳው ልክ ሩኩዕ ጋር ሲደርስ ካስታወሰው ሙሉ አንዷ ከዛ ሲሰገዳቸው ሶላቶች ይበጥሉና ያችኛው ረካ እንደ አዲስ ረካ ነው እንትን የሚለው ማለት ነው። አንድ ረካ ሙሉ ይበጥልበታል ማለት ነው። ከሰግዶ ከጨረሰ በኋላ ደግሞ ካስታወሰ ሰላቱን ይመልስ ሙሉ ለሙሉ ማለት። ምክንያቱም ሩክንን መተው ሰላት ያበላሻል። የአንድ ነገር መሰረቱ ዋናው ስለሆነ ፋቲሃን መተው ኦር ሩኩዕ ኦር ስጁድ መተው ምንም መደራደር ሌላ መቀየር የላቸው ሱና ስላልሆኑ ማለት ነው። እነዚህ ነገሮች ግልጽ ነው መልሱ። ሌላኛው ጥያቄ ኡስታዝ፣ ለብሶ የሰገደበት ልብስ ከጨረሰ በኋላ ነጃሳ መሆኑን አወቀ፣ ምን ያርግ? ሰላቱን ይመልስ ወይስ አንድ ያልፈዋል ብለን እንለፈው? በነጃሳ ልብስ ሰግዶ ነጃሳ መሆኑን ያውቅ ነበር። ነጃሳ ከሰገደ በኋላ በነጃሳ ልብስ መስገዱን ካወቀ ሰላቱ እንደ አዲስ መመለስ አለበት ነው። አዲስ ሰላት መስገድ አለበት ነው። አንዳንድ የዑለማዎች አስቀድሞ ነጃሳ መሆኑን ካወቀ ሶላቱን ይመልሳል ረስቶ መስገዱ። አይ እንትን ካላወቀ ግን ፊት አውቆ ካልሆነ ግን ፊት አላወቀ ከሆነ በኋላ ከሰግዶ ካበቃ በኋላ ያወቀው ችግር የለውም የሚሉ አሉ። ግን ራጅሑ ሶላቱ መመለስ አለበት ነው። ሚዛን የሚደፋው በነጃሳ ልብስ ከሰገደ ሶላቱን ይመልስ ሰላቱን መመለስ አለበት ነው። ግልጽ ነው። ከዚህ ጋር ተያይዞ ተመሳሳይ ጥያቄ ነው። ያለ ውዱ የሰገደ ሰው ያው ተቀራራቢ ነው፣ ተመሳሳይ እንኳን አይደለም። ያለ ውዱ ያለ ውዱም ያው ነው፣ ሶላቱን ይመልስ ነው የሚሉት አነፍያዎች። ኢማም ከሆነ እንኳን ኢማም ከሆነ እንደው ሌላ ቀርቶ መስጂድ በር ላይ ሆኖ እስከ ሶስት ቀን ያክል በዚህ ቀን የዝን ሶላት ያሰገድኳችሁ ያለ ውዱ ነው ወይ በነጃሳ ጨርቅ ነው ያሰገድኳቸው ሰላታችሁን መልሱ እያለ ይናገር። የእነሱ ሰላት ይበጥላል ማለት ነው። የእነሱ የማሞች ይበልጣል በሐነፊ ነው፣ በሐነፊዎች ማለት ነው። እኛ ሻፊዎቹ ጋር የለም። አዎ እነሱ እንትን የኢማሙ ብቻ ነው እንጂ የሚሰደው የማሞች እንትን ላይ ነው። ሐነፊዎች የሚገርመው በዚህ ላይ ኢማሙ ማሞች ፋቲሃን ከቀሩ ይላሉ። በእነሱ መዝሀብ እኮ ማሙ አይቀራም። መዝሀቡን ከልፎ ጥሶ ቅርአት ተቀራ ሰላቱ ሳሒህ ነው። የማሙሞቹ ሰላታቸው ትክክል ነው ብሎ ያስባሉ። ኢማሙ ብቻ ነው እንጂ የሚባላቸው። ግን እንደ ሐነፊ መዝሀብ አንድ ሰው ለምሳሌ ኢማም ኡዱ ከሌለው መሀል ላይ ቢያቋርጥ ሁሉም ሊያቋርጡ ነው ማለት ነው። አሁን የተለመደው ወይ ሻፊ መዝሀብ አሰራር ላይ አንድ ሰው በመሀል ቢፈታ በሐነፊዎች መዝሀብ ይተካል ነው።
ይላሱ ይተካ ይተካ ከጨረሰ ነው ኦኬ ከጨረሰ አብቅቷል ነው ሶላት አብቅቷል ለዚህ የነሱ ሶላትና የኢማሙ ስራለው ነው ለዛ ብለው ምን ይላሉ ሩኩዕ ላይ ከሆነ ውዱ የፈታው ኢማሙ ሩዘው ሩኩዕ ላይ ነው እንትን ማለት ያለበት መተካት አለበት ሩኩዕ ላይ ሆኖ ገተት ማድረግ አለበት ከኋላ ወይ መውጣት አለበት እዛው ሩኩዕ ላይ ከኋላ የመጣው ኢማሙ ደግሞ ሩኩዕ ላይ ይጀምር ማሰገድ ይላሉ ከሩኩዕ ይጀምር ነው ይጀምር ነው ያኛው ሳ ሙሉ ሶላቱን ያለው ባጢል ሶላት ነው የሰገደው ባጢል ሶላት ሰግዶ እንዴት የመእሙሞች ሶላታቸው ሰሂህ ነው እንላለን እነሱ ሶላ የኢማሙ ባጢሉ እነሱን ተከትለው እንዴት እነሱ ሰሂህ ሊሆን ይችላል ብለው ያስባሉ ፋቲሃ ተቀሩስ የጀማዓ አጅር ይቀራል እንጂ ወይም ሶላት ቅራአት ተቀራ የጀማዓ አጅር ይቀራል ይቀርባቸዋል እንጂ እነሱ ሶላታቸው ሰሂህ ነው ብለው ያስባሉ ለዚህ አልሙሂም ግን ያው ዝሩ ዝሩ የጁምሁሮቹ አቋም የኢማሙ ብቻ ነው የሚበላሽው እንጂ ኢማሙ አይበላሽም እዚህ ጋር ከውዱ ጋር አንድ አንድ ኪታብ እንደዚህ በመቀራበት ሰዓት ግራ ከመያገብ ነው አሁን ውዱ ሰውየው እንደሌለው ሲያውቅ አቋርጦ ይወጣል ከመስጂድ አይደል ወዲያው ነው የነሰራው አስመስሎ ይውጣ ይላሉ እንደዚህ አፍንጫውን ይዘው ሰው እንደ በመጥፈው እንትን እንዳይለው ምናምን ውሸት አይሆንም ኡስታዝ እንደው ማስመሰል ሸርዓን እንዴት ተአዱ ይመጣብኛል እንደዛ ነገር ተአዱመን ነው ተአዱመን ተአዱመን ነው ማህርመት ሶላት ይላሉ ተአዱመን ማህርመት ሶላት ከሶላት ከየሶላ ሶላቱ ክብር እንደው እንትን አይደለም ይሄ ሁለተኛ ደግሞ የራሱን እንትን ክብሩን እንዲጠብቅ የሚል አንጻር ፈቀድንለት እንዲያስመስል ማለት ነው እንደዛ እንደሆነ ማለት ነው ኡዱ የሳይኖሮ ደሞ አንደን ሰው ሼም ይዞት ኡዱ የለው ቡዱ እንደጠፋው አቋል ሚቀጥላል ይሄ ሱኩም እንዴት ነው አላ አይቻለም ይሄ አላህ ነው ንገሽ የሚደረገው አሁን እዚህ ጋር ሰው ነው የሚፈራው ወነ ጋር ኡዱ ለመhall ላይ ሞጣ ሲጨንቀውና በዛው ይቀጥላል ወንጀል ይሆናል አይ ወንጀል ማሲያ ነው ማንንም ያታለላል ባን ለም ያታለለው ይሄ ምንም ሞጣት ነው ያለበት خير ነው ሰው ያጋጠማል ሰው ነው ምንም ሲፈት ይል በሸሪያ አንሳ ከማተን ሰው ነው ነብዩ ሰለላሁ ዐለይሂ ወሰለም እናንተም እንደምንረሱት ሰው ናችሁ እኔም ሰው ነኝ ራሳለሁ ነው ያሩት ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰው ይራሳል ይሄ ሲፋ በሸሪያ አልሙሂም ያው የኡዱ የሌለው ሰው ሰላት ከሰገደ እና በኋላ ኡዱ እንደሌለው ስለካለው ሰላቱ መመለስ አለበት ነው አሁን ያወራናችሁ ብዙ ነገሮች የዑለማዎች የሐሳብ ልዩነት የመሳሰሉት ነገር መጨረሻ ላይ መደምደሚያው ወይንም መቋጫው ኡዱ ሳይኖር ከሰገደ ሰውየው መድገም አለበት ነው ሌላኛው ጥያቄ ኡስታዝ ቂብላ ሳይጠብቅ አንድ ሰው መስገድ የሚፈቀድበት ሁኔታ አለ ወይ ቂብላን ሳይቅጣጭ ተቃርኖ መስገድ فاينما تولوا فثم وجه الله ያው አንድ እንኳን ሰበብ አያ እንኳን ይወርድበት ሌላ ነገር ቢሆንም የሚፈቀድበት አህዋል አለ وحيثما كنت فولوا وجهكم شطر المسجد الحرام ولا استقبال القبلة قدتها له استقبال القبلة شرط من شروط الصلاة له شرط صحة الصلاة له لكن قلنا استقبال القبلة قدتها ما هنبت قزي هلا نفل الصلاة له ترفع الصلاة له قالبو يهدي لها قالبو يهدي لها هي تكسى مقولوا على اقتاجة مسكير جلال ركوعنا وسجودهم يتكسى قالبو يميرس ሁለተኛ አርድ المعركه ላይ ጦርነት ላይ ያለ ሰው ፈሪጃልን አውርክባለን ኢላ አላህ ፈሪጃልን አውርክባለን መግራቹ ይዳቸው ወይም ጋለባቸውም እንደ ተመቸህ መስገድ ይችላል ሶላት አይለፍ ነው ሶላት አይለፍ ነው አዎ ባሁን ጊዜ ደግሞ ለማዎች ያወሩት ያለ ነገር ምንድን ነው በረራ አውሮፕላን ላይ ያለ 10 ሰዓት ከዛ በላይ በረራ ያላችሁ ሰዎች አለም የሆነ ሶላት ወቅት ለምን ሰን ዘላይ የሚያልፍ ጀምዕ ማድረግ የማይመችበት አጋጣሚ ይኖራል ሶላት ወቅት ማለፍ የለበትም በተሻለው መጠን ሶላቱን እየጠቀሰ ማለት ሩኩዕ ስጁድም ያደረገ ቢሆን በገመተው አቅጣጫ መስገድ ይችላል አውሮፕላን ላይ ሆኖ አውሮፕላን ፈርድም ሆነ ነፍልም ቢሆን ማለት እንደዚህ እንደዚህ አይነቶች ምናልባት እስትቅባል ቂብላ የዱሩ ዑለማዎች መርከብን ያነሱ ነበር የሚጋራ አዎ መርከብን አዎ ሰፊናን ያነሱ መርከብ ላይ የሆነ ሰው እንደው ይገምትና ወደዛ ዝም ብለ ስገድ ካላወቀ ዝም ብሎ ወደ ያገኘበት ስገድ ሶላት ግን ማለፍ የለበትም ይሉ አሉ ዑለማዎች ስለዚህ እንደዚህ አይነቶች አህዋሎች አሉ ቂብላን መጠበቅ የማይጠበቅብን ጊዜ ማለት ነው ፈርድ ሰላት ላይ ቂብላን ሳይጠብቅ ሰገደ በተለያየ ምክንያት ትራንስፖርት ሊሆን ይችላል ኦር የመሳሰሉት ቀዳ ያወጣል መልሶ አውጣው አውጣው لان الفرض سقطت عنه ስለዚህ ፈርዱ ሰቀጠ ወለታ ወርቆለታ الفريضه سقطت عنه ولا يجب عليه القضاء
سنة صلاة لا شكر له بتقل بزول إذا كان راكبا راكب مهنا الله بيته نو يا لكي بلا مسجد أيفك أنا سنة بيونه خير نو ليلا تياكي كيوكا صلاة كي تغنانيا نو بسرا يتجنان نكاسو يتلاقي يسرا بحرين قريب بزوين يسرا بحرين لنا يتجنان نكاسو يسلاة قديتا ينسى اللي تالوي وينم لمسالي زهور لاي بطعم بيزي هنا ويعصور صلاة لاي وقت المولو بيزي هنا بتلاقي يسرا لذي وده مغرب موساد ما تالي دمرو مسجد هين تتايل الله إن الصلاة كانت على المؤمنين كتابا موقوتا ولا جزية اللات قدت عن الصلاة جزية قدر بس كم طال يعني جزية قدر ما صلى فهي فكر يعني جزية قدر شرعك فكر بيت مكنيات وجه ولا أي فكر من الله أي أصل هنا سلام سافير نزل هنا لمن إيه ليلا شرع ياس كم تعبت يفكر بيت مكنياتنا سلازك هذه وجه بالله أي فكر يم يميلون الناس كم بطالة من أين الصلاة هنا الصلاة المشغول مي هذا رج الصلاة المسجد جامع ساتة أما صديقة ولا تسوى صديقة معقولة جدا دي هنا يشلون لكن قلنا النبي صلى الله عليه وسلم يجمع غير سفري ولا حضار يميل هلا شافعي وش مذهبنا وإن أنت مذهبنا شافعي وش مذهبنا على اللي يا وهنا كان يجمع غير سفر ولا حنبلية مستوى شافية حنبلية مذهب حنبلية وش ناس بمطر بتشان الفقد شاف كان كان بمطر نونجي بمطر لكن بعرف يوش يشرشون يشرب بمنهم مكنيات يقول بمنهم مكنيات حتى بسافر لا يمكن كل جمع مدرجة يشون بها ما تجا قصمر ما تجا جمع صوري يشرب أوكي. جمع صوري مالت زي نقول مسلاوي هنا مسب سمبل يا عصر صلاة مجمر على يزور صلاة مجرش على جس قدربو قطلو يقبال يعني يوم ما سكتل بمثل مالتنا نجي حقيقة جمع مدرق يفكر يمنا حديث ولا بلا قراش تدي صحيح البخاري على حديث لي وجمع رسول الله من غير سفر ولا من غير سفر ولا مطر يميل يا على سفر يا على زناب سبسبوا لي يميل على إيه عادة يهون إنجي يارونه عندنا ولا ماش عادة باهري كل جزي لم دا يهون بتنجي يتشال على بلو فتوى صوتوا كم ماش قالوا لبس عليه يهونا أكابي لا يترعرس بورتويست هنو من هنو إنجني أو أورجي بلو من غير لا مسجد يمشي لبته قطع يمنا من كان لفه بيهاني عمانه الله زاك قال هنا يتشال عن دزه باهري بتشاطرقو عيني عزو إنجي ميل أقوام الله يلا شو الله كنا بزانيو تشيرو بس كنا يتشال كاسمي ان الصلاه كانت على المؤمنين كتابا موقوتا صلاه بجزيه تجدبش ناس يميل القرانون انتن بمياز ما نسمع اكو يا عبد الله بن عباس انا حديث وانا قرات غير سفر ولا خالص الحديث البخاري اوكي نايه غير سفر ولا حضر سبسبوا سجدوا لساتو ان نزانيو تش انت تردد جمع صوري نو انجي جمع حقيقي عليهم انا في تردد اندزان يالبالوت لمثالي مغربا شامة أرشا كابلة مسجد سجدونا تقابلوا قوتوا سجدوا تزار يمو إشاء قبل إشاء سجدوا وتعلموا فجمع رسول الله بين صلاتين غير سفر ولا حضر مالت غير سفري ولا مطر هنا ولو ياسب على الناس خير المخصص يعني مكناتهم ثابت بالقطع هي ثابت بالظنين عندي تارقن قطعية معناته إنه ما شاء ما مرجع قرط على مرجع قرآنه قرط على مرجع وأوقاته في منور ده جنار يوم متواتر بهنا من قال النبي صلى الله عليه وسلم وقتها تجون تبقى ويسجدوا تعال سجدوا يوم متواتر عاملين منه إن جاودا مو ظني هنا إن ديت متواتر يهون ويمتعون بظني أنت نتسوال لني يميل حساب سلام الله شوف لذي هي ياكي إنجدي تملكاتشن يتيجوا ياكي سلاطن بسراج أنا مكنيات مسبسو مسجد وينم دغمو قديتانسو ينسالنيالو يملو طياقي بفصوم قديتانسو ينسالهم لصلاه كزي اتطام سلازي يقران ممريان تكتلن ان الصلاه كانت على المؤمنين كتابا موقوتا صلاه بغزي تكتبشنا سلازي يعني غزي بمنم عينت هونيتا من مارق ايتشالم ودو حالم ودفيتم مارق بفصوم ايتشالم كتما واست ينور شريو يفقدبت يراسو يهونو
ቦታዎች አሉ። ሙሳፊር ከሆነ ሰውየው ሰላትን መሰብሰብ የሚቻለበት ሁኔታ ሁሉም ዑለማዎች ያስቀምጡት አለ። የመዝሐብ እይታ እንዳለው ነው ማለት ነው። ሰውየው በሽተኛ ከሆነ ከታመመ የራሳቸው አቋም ያላቸው ዑለማዎች አሉ። ጤነኛ በሆነበት ሁኔታ ውስጥ ነው ግን ሰላትን ወደፊትም ወደኋላ ማድረግ አይቻልም። ወቅቷን ጠብቆ መስገድ ግዴታ ይሆናል። ኡስታዝ ሊላ ከተመልካች የመጣ ጥያቄ ነው። ቂብላ ማቋረጥ እስከ ምን ድረስ ነው? አሁን ቂብላ ማቋረጥ በአሁን ሰዓት ስፔሻሊ ደግሞ በተለይ ኢማሙ ካለ ከፊት ከመሀል ማቋረጥ ይቻላል ችግር የለውም የሚል መዝሀብ አለ። እንደዚህ ነው አይቻልም የሚል አለ። በሁለቱ መካከል የሚነሱ ግጭቶች አሉና እኔ በአንድ ወቅት ኮልፌ መስጂድ ላይ እየሰገርኩኝ ለመቅበር ሂደም ማለት ነው እና መስጊዱ ሞልቷል። በረንዳው ላይ እየሰገርኩ ያለሁት እና ሰው ከመሀል መጥቶ ያልፋል። አንድ ሰው የያዘው ያልፋለሁ፣ ይህ አታልፍም። እኛ ሰላት እንዴት እንስገድ? በወቅቱ ሀቂቃ በአይኔ ያየሁት ነው እና በደንብ ይሄም ይሄ የዑመር ንግግር ምንድነው የሚለው ይሄ ይጋደሉ የሚለው የለም በደንብ አድርጎ ነው የያዘው። ያኛውን ደግሞ እዛ ቆሞ አንተ ሀዲስ አልቀራህም እንዴ ይለዋል። አለ ሀዲስ እያለ እሱ ለማለፍ ይሄ ደግሞ በተማረው አታልፍም አይነት በጣም ጭቅጭቅ ነበር። እና እንግዲህ ይሄ ጭቅጭቅ አምጥቷል። ከዚህ ውስጥ በሀገራችን የተለመደ ነገር አልነበረም። ስፔሻሊ ቂብላ ኢማም ከፊት ለፊት ሁኖ በመሀል ማቋረጥ የተለመደ ነገር አልነበረም። ያው አልተለመደም ማለት የለም ማለት አይደለም። ዞሮ ዞሮ ግን አሁን መጥቷል፣ እየተለመደ መጥቷል። ኦልሞስት ብዙ መስጂዶች ላይ ሰዎች ያልፋሉ፣ ሰው ዝም ይላል። አንዳንድ ሰው ግን በፍጹም ማያሳልፋል፣ ጭቅጭቅ ይነሳልና አጠቃላይ ከቂብላ ጋር የተገናኙ ነገሮችን እንሻአላህ አሁን ሰዓታችን ስለደረሰ ካፍታ ቆይታ በኋላ ተመልሰን ስንመጣ በስፋት ያብራራናል እንሻአላህ። ተመልካቾቻችን እንግዲህ ስለ ሰላት ጥያቄዎችን በስፋት እየተመለከትን እንገኛለን። ስለ ቂብላ ጥያቄ ኡስታዝን ጠይቀናቸዋል። ከረፍት በኋላ ተመልሰን ስንመጣ መልሱን በስፋት ያብራራናል እንሻአላህ። ባላችሁበት ጠብቁን። እስከ 18 በቅርብ ቀን ቢስሚላሂ ራህማኒ ራሂም። ተመልካቾቻችን ተመልሰን መጥተናል። ኡስታዝን ጠይቀናቸው የነበረው ጥያቄ የመጨረሻው ጥያቄ ስለ ቂብላ ነው። ቂብላን ማቋረጥ ህክሙ ምንድነው የሚለውና በመዝሐቦች መካከለ ያሉትንም የሐሳብ ልጅነቶች ለማንሳት ሞክረን ኢንሻአላህ ሰፋ ያለ ማብራሪያ ከኡስታዝን ተጠብቀናል። ቢስሚላሂ አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ፊል ሐቃ አልምሩር በይነ የደይል ሙሰሊ በሰጋጅ ፊት ለፊት ማለፍ ዑለማዎች በጣም ዝርዝር ያለ ነገር ያወሩበት ነገር ነው። ሁለታቸውም ወንጀለኛ የሚሆኑበት ባህሪ አለ። ሰጋጁም የሚያልፈውም ሰው ሁለቱም ወንጀለኛ የማይሆኑበት ሁኔታ አለ። ወይም አንደኛው ወንጀለኛ የሚሆንበት ባህሪ አለ። ሶስት ሀል ማለት ነው እንግዲህ። እሺ ሶስት ሀል፣ ሁለቱም ወንጀለኛ የሚሆኑበት፣ ሁለቱም ወንጀለኛ የማይሆኑበት፣ አንደኛው ወንጀለኛ የሚሆኑበት አለ። ሁለቱም ወንጀለኛ የሚሆኑበት ምንድን ነው? አንድ ሰው ቦታ እያገኘ እያለ መንገድ ላይ የሚሰግድ ከሆነ ይሄኛውም ደግሞ በሌላ ማለፍ እየቻለ በሱ ፊት ለፊት ማለፍ በሚያልፍበት ጊዜ ሁለታቸውም ወንጀለኞች ናቸው። ሁለታቸውም ወንጀለኛ የማይሆኑበት ደግሞ ይሄኛውም መስገጃ ቦታ አጥቷል፣ ያኛውም ማለፍ ያጥቷል። ሁለታቸውም ወንጀለኛ ይሆናል። ይሄም ቢያልፍ ወንጀለኛ አይሆንም። ያም በዛ ቦታ ላይ መስገዱ ወንጀለኛ አይሆንም። አዎ ወንጀለኛ አይሆንም ነው የምንለው። አንደኛቸው ወንጀለኛ የሚሆንበት አንደኛው ማለፊያ አጥቷል፣ ይሄኛው ደግሞ ሌላ ቦታ መስገጃ እያገኘ እዛ ቦታ ላይ መስገድ የለበትም፣ መንገድ ዘግቷል። ወይ ደግሞ ይሄኛው ደግሞ በሌላ ቦታ ማለፍ እየቻለ ይሄኛው ደግሞ ሌላ ቦታ መስገጃ አጥቶ ነው
ስለዚህ በሱን አቆርጦ መሆን ወንጀለኛ ነው በማለት እንደዚህ ከፋፍሉታል ሶስት አካባቢ ከፍላሉ። لكن ኢማሙ ሶላት ካልተቆረጠ የመእሙ ሶላት ቀጣ ሶላት ነው። ኢማሙ ሶላት ቂብላ ካልተቆረጠ የነሱ የመእሙዎች ሶላት አይቆረጥም የሚል መዝሐብ አለ። የመዝሐቡ መሰረቱ የአብዱላህ ኢብኑ አባስ ሐዲስ ነው። ራሱ አህያ ጋር በመጣሁኝ ምናምን ነገር ይላል እና ሶፉን ከዛ አህያ ላይ ወርጄ ሶፉን ቀድጄ ወርኩኝ ይላል ሚለው በሶፉ ማለት በሰፉ ማለት ነው። ሰፉ ማለት ይርኩኝ የሚል ሳሂህ የሆነ ሐዲስ አለ። ምናልባት ይሄ አንድ ነው። ሌሎች ጁምሁር ዑለማ የሐንበሊያ መዝሐብ ነው እንግዲህ የሐንበሊያ መዝሐብ። ሌሎች ዑለማ ደግሞ የኢማሙንም የመእሙምንም ሶላት መቁረጥ አይፈቀድም ያሉ አሉ። የኛውን ሐዲስ እንዴት ይረዱታል? ይሄ የህፃናትና እንትኖች ሶላት አይቆርጡምና ልጆች ምን አብዱላህ ኢብኑ አባስ ገና ልጅ ነበር። ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት ነበር የሚልም እንተሰናል ልጅ ነበር። ከዛ ፍት ደግሞ በጣም ልጅ ሊሆን ይችላል ማለት ከክስተቱ ጋር። ስለዚህ ችግር የለውም ብለው ያሉ ሲጀመር አስሉ መስአላ ፍቅህያ ፈርዕያ ማለት በጣም ትንሽ በስት የሆነ መስአላ ነው ሐቂቃ። አዎ በነገራችን ላይ ሐንበሊዎች ያው እንትኖች ኢሻራ ይስጠው ምልክት ያድርግ ሱትራ አድርጎ ከሆነ ማለት ከሱትራ ወዲያ ያለው ችግር የለውም። እንደገና ሜዳ ጅው ያለ ሜዳ ላይ የሚሰግድም ከሆነ በአዳ መካን ስጁድ ከሆነ ችግር የለውም። ያልፍም እንደቆረጠ አቋረጠ ስንል ኡስታዝ፣ አሁን ብዙ ጊዜ አሁን የስጁድ ቦታ አለ ሜትር ከ50 ከዛ ያልፍ መቼ ስጁድ ሲያደርግ ሂዶ የሚያርፍበት ግንባሩ የሚያርፍበት ቦታ አለ። በዚህ ያለለፍ እንጂ እኔ ከግንባሩ ወዲያ ያለፈው ላይ ባልፍ አቋረስኩ ልባል ነው ማለት ነው። እንደዛ የሚለዋሉ አለፊዎች ጠበቅ ያደርጋሉ ትንሽ። ከዛም በኋላ ቢሆን ሱትራ ካደረግ ግን ከሱትራ ወዲያ ሱትራ ባይኖር ሱትራ ከሌለ ሱትራ ካለ ችግር የለውም። ሱትራ ከሌለ እስከዛው ድረስ መካን ሱጁድ ነው ብለው ያስባሉ። ያው ሱጁድ ማድረግ ያክል ይቆጠራል ወይም አማመኑ ሙሰል ይሆናል። መካከላቸው የለያቸው ነገር የለም ኢላ ኢዛ ካነ ፊ ፈላቲ ነው ማለት ጅው ያለ ሜዳ ላይ ካልሆነ በስተቀር ይላሉ። እንደዛ ብለው ያስባሉ። መስጂድ ላይ ከሆነ ግን የአንተ ማብቂያ ምንድን ነው የሚሆነው? አጥሩ ወይም የሆነ ወጋግራ ምሰሶ ነገር ካለ እዛ ድረስ ነው ሊሆን የሚችለው ብለው ያስባሉ። ግን ምልክት ይስጠው እንደሚሰግድ ይግፋው ምናምን ይምታው ምናምን ይጣላው የሚለውን ሐንፊዎች አይቀበሉም። በሐንበሊዎች መዝሐብ ትንሽ ጠበቅ ስለሚያደርጉ ያው ዛሂሩን የመረዳት እንትንም ስላለ ያው የዑመር ሐዲስ ቅድም እንዳልከው ሌሎችም ሐዲሶች አሉ። እንደው ይደባደብ ይቃተለው ምናምን ነገር ብሎ ስለሚሉ እንደዛ ነገር ያው ዛሂሩ እስከምን ይሄዱበታል። እኔ እንትን ለኪታቦች ላይ ያየሁት ቢገለው እንትን ያዩበትም የደም ካሳውላ እስከ ማለት ድረስ እነሱ እሱም እንዴት ከይፈሉ ጅዝ ሙሩሩ ምንድን ነው አስላል ከርሃ ነው እኮ ከርሃ ነው። ከዚህ በላይ እንኳን አይደርስም። እንዴት ለከርሃ ነገር የሰውን ቀትለ ነፍስ እንዴት ይፈቀዳል? አይፈቀድም። ሀራም አለን ከርሃ ነው ነው ያ ከርሃ ተተሕሪም ብለው ከርሃ ተተሕሪም ድረስ ነው ያደርሱ። በሀራም የቀረበ ከርሃ ማለት ነው ወደ ሀራም የቀረበ እንደዛ ብለው ነው የሚሉት እንጂ እንደገና ደግሞ እንደዚህ አኽዝ ወረድ ባለበት ነገር ሹብሃ ባለበት ነገር ቀትለ ነፍስ አይፈቅድም። ሊአነል ሑዱድ ቱድፈዑ ቢሹብሃት ነው ቃዒዳችን፣ ቋሚ ቃዒዳችን። እንዲህ አይነት ሁኔታዎች ነፍስ መግደል ቀርቶ ማንኛውም ሑዱድ ቅጣቶች በሹብሃ ካለበት ይከለከላል ነው የምንለው። እና ነገሩ ቀለል ያለ ደግሞ ቀላል ነው ሲባል ዝም ብሎ እንስራው ማለት አይደለም። ሙቃተላ የሚያደርስ ወይም ደግሞ እንደዚህ ሐቂቃ እንደው የእንትን መገለጫ ተደርጎ ሊታይ የሚችሉበት ነገር አይደለም። ግን ሶፉ ኢማሙን ማቋረጥ ሶፎች መካከል መሄድ ዑለማዎች መካከል ያለ ኺላፍ ነው፣ ራእይ ነው። የአብዱላህ ብን አባስን አይተናል። ሌሎች ዑለማዎች ደግሞ ይህን ሐዲስ ኢንካር አድርገውት አይደለም ደርሷቸዋል። አይ ሁሉንም ቢሆን ሶፉም መሀል ምን ኢማም ፊት ለፊት ማትሄድ ሐነፊዎች ኢሻራ ብቻ ነው የምታደርገው። ኦቅለ ነው የድፈው ቅለል አይድፈው ይግፈው አይግፈው እነሱ መሀል እንትን ያለ ነው። ሐንበሊዎች ያስቁመው ምን ይበል ምናምን ነገር ሐንበሊዎች ጠበቅ ያደርጋሉ በጉዳዩ ላይ። ስለዚህ የራጅሁ ቀውል ምን አድርገን ልናልፈው ነው? ይህን ጥያቄ ኡስታዝ፣ አሁን ኢማም እያለ መሀል ላይ ማለፍን አልአህዋጥ ለጥንቃቄው በሶፉ መሀል አለማለፍ ነው። ግን ቦታ ከሌለው በሌሎችም መዝሀብ ስለሚፈቀድ ችግር የለውም።
لو سرعي بلو بوليلا مالي فيال صوف من قدو بايد وصوصام نو كمي الفضل مصوف جادل وصوصام نو محال ركوع لا درقو شلالو سجول لا درقو شلالو ربشان برون اني بايوت طلفا لا طلفم بوقتو لبرون سقال ربشون نبر جنكال سلاتو سلسو سلسو يتدبات دبو مانسر على كل حال يتشالوا الى منجر كالو الى منجر هيت نعم يداو منجر كزدقاقا كن يا مزحب صبر صبر بيادرغم طرو نو صبر بيادرغم طرو نو طرو نو كشالا صبر ما درك لو مستعجل كونا منجر كاللو بيالف معصيه يلبته نو انغدي يه طياقياچن بسفات يتبرارا يمسلنيال قبلان ما قوارط اسملكتو استاذ انغدي اندنغرون ሁለቱም አቋራጩም የሚቋረጥበትም ሰው ሁለቱም ሰጋጁም የሚያልፈውም ሰው ወንጀለኛ የሚሆኑበት ተጨባጭ አለ ሁለቱም ወንጀለኛ የማይሆኑበት ተጨባጭ አለ እንደዚሁም ደግሞ ከሁለት አንዳቸው ብቻ ወንጀለኛ የሚሆኑበት ሁኔታ እንዳለ አስቀምጧል ሁለቱም ወንጀለኛ የሚሆኑበት ሰውየው ሌላ ቦታ መስገድ እየቻለ ሆን ብሎ ሰዎች በሚያልፉበት መተላለፊያ ላይ መስገዱ ወንጀለኛ ያደርጋል ሌላ መተላለፊያ ያያለ የሚያልፈውም ግለሰብ ሌላ ማለፍ የሚችልበት መውጣት የሚችልበት መሄድ የሚችልበት መንገድ ይያለ ሆን ብሎ በዛ የሚያልፍ ከሆነ ሁለቱም ወንጀለኛ ይሆናሉ ሁለቱም ወንጀለኛ የሚሆኑ ወንጀለኛ የማይሆኑበት መተላለፊያ መንገድ የለም መስገጃ ቦታ የለም ለዚህ በሩጋ ሰገደ መስገጃ ቦታ የለም መተላለፊያ መንገድ የለም አለፈ ሁለቱም ወንጀለኛ ይሆኑም አንድ ወንጀለኛ የማይሆንበትም ሁኔታ አለ እንግዲህ ይህ በጠቅላላ አርገን سنመለከተው ነው ኢማም ያሰገደ ደግሞ ማእሙም ተከትሎ በማእሙሞች መካከል ወይ በተከታዮች መካከል ማለፍ በጣም እንግዲህ በዑለማዎች መካከል ይሐሳሉ ይነታለበት የፈቀዱ ዑለማዎች አሉ ኢብኑ አባስን ሐዲስ በሚያዝ የፈቀዱ ዑለማዎች አሉ ያልፈቀዱም ደግሞ ያን ሐዲስ ባለበቀበል ሐዲሱን ያውቁታል ግን በተለያየ ምክንያት ሐዲሱን ምን ይባል ነገር ቃይዳር ያለው ኡስታዝ ይሄ አንድ ሐዲስ ይሄም ሊሆን ይችላል ያም ሊሆን ይችላል በታል ከሆነ በጠለት ስም ነው اذا تطرق الاحتمال بطل الاستدلال بطل الاستدلال عند حديث لا يهم ليون ይችላል ያም ሊሆን ይችላል ከተባለ ያ ሐዲስ መረጃ የሞን ጥንካሬ አይኖረውም የሚል የዑለማዎች ቃይዳ አለ ከዛ በመነሳት የማይፈቅዱ ሐዲሱን ያወቁት የማይፈቅዱ ዑለማዎች አሉ ግን አንዱ የሚፈቅደውን ቢከተል የሚፈቅዱትን ዑለማዎች አንዱ የማይፈቅዱትን ዑለማዎች ቢከተል ምን ይሁን የሚለው ነገር ላይ መሶበር ከቻለ ቢሶብር ሌላ መተላለፊያ ካለ በሌላ መተላለፊያ ቢያልፍ ግሌ መሶበር ካልቻለና ሌላ መተላለፊያ ከሌለ ግን ከመሃል ቢያልፍ ያኛው ደግሞ ዝምታን መምረጥ ይተበቅበታል ማለት ነው የኡስታዝ ንግግር ይስረዳውስ ይሄን ነው ተቀልለው خير ነው ኡስታዝ ከሌላ ጥያቄ ከቅድሙ ጥያቄ ጋር የማሳሰላል የመጣው ጥያቄ ሰላት ውስጥ መናገር እንዴት ይታያል ነው ህፃን ልጅ ሊሆን ይሆን አደጋ ላይ እንዳይወድቅ የማሳሰሉት በሆነ አጋጣሚ መናገር ንግግር መናገር ግዴታ የሚሆንበት ከሊ ከሰት ይችላልና ሰላት ውስጥ መናገር እንዴት ይታያል ሰላትን قطع الصلاه ሰላትን ማቋረጥ የሚፈቀድባቸው ወይ ዋጅብ የሚሆንባቸው አጋጣሚዎች አሉ ሰላትን ማቋረጥ ማለት ለምሳሌ እንቃዝ الغريق እንላለን ወደ ባህር የገባ ወይ ምጻል ልጅ ነው እዚ ከሰል ተከታጥሏል ወይ ማብራት ውስጥ ሊገባ ነው የሆነ ነገር ሊያደርግ ነው አይነ ስውር ነው ገደል ሊገባ ነው እሱን ለማዳን ሲባል ሶላት መቁረጥ በዛ አጥረ ዋጅብ ነው ማቋረጥ አዎ እሱን ለማዳን ጻል ልጅን ለማዳን ሲባል ማቋረጥ ግዴታ ነው የሚሆነው ያው ሶላት ሊያቋርጣ እንዳዲስ ይጀምራል ማለት ነው ከዛ ውጭ ምናልባት ተስፊቅ ማድረግ ይፈቀዳል ወይ ማጨብጨብ ማለት አዎ ማጨብጨብ ለምሳሌ የሆነ ነገር ተንቢህ ለማድረግ ይፈቀዳል አይፈቀድም ለማሽ ማከር ኸላፍ አለ ሌላ ሰው ነክቶ የሆነ ነገር እንዳዲን ወይም የተጣደ ዲስት ካለ እሱ እንዳይፈስ ለማድረግ ምናምን ማለት ነው እና ይሄንን ለምሳሌ ሌባ ሐላፊዎች እዛ ካለ ማይሳዊ قدر 3 دراهم 3 درهم የገመተ ቃስ ይሰረቅ ታየ ሶላቱን አቋርጦ ማስቆም አለበት ያንን ጫማ ንበለ ለምሳሌ ጫማ እየተሰረቀለ መናገር አለበት ማቋርጥ ሶላቱን አቋርጦ ነው ማያዛለበት ማያዛለበት ይባላል እንዴ እንደ አይነት ነገሮች ሶላት ማቋረጥ የሚፈቀድባቸው አጋጣሚዎች አሉ ለምሳሌ ባብ ምናምን ካየ አንዴት እዚህ ሚለኝ ሱብሃንአላህ እንዴ ነህው ይቀራ يونا درسان بر امام اون قطر شيخنا تقدر شيخ محمد نور يبار انا محراب يقطر مسجد تقال قداديا منام نجر دينغاي منام سلاله ركوع لا يدرك سيل باوتو اندزي متوال ركوع لا يال ركوع اندزي اندزي لي بلا يلال اون
እኛ አላየሁም ሽኮቹ እዚህ እኔ በእነሱ በቀኛቸው በኩል የሰገድኩ የነበርኩት ሽኮቹ ልክ በኢማሙ ትክክል ናቸው ያሉት እነሱ አይተውት ሽኮቹ አይተውታል እባቡን ሽማ ምኖርም ኢማሙንም የሰግደውም ደረሰውም አይተውታል ሽኮቹ ካሁን ካሁን ያቋርጣል ያቋርጥ እያልኩኝ እንደው ልቤ እንደተሰቀለ ሶላትም ጨረስኩኛ ምነው ሽ መሐመድ ለምን አታቋርጡ እባቡን ስለሞ አላቋርጥም ብሎ ሰገደ እኛ እኔ አላየሁትም እዛው ጎናቸው ይማላቸው ጠንክሯል እንዴ እንዳጓለ ታስ እንደዛ ነገር አለ እና ለባብ እንደዚህ አይነት ነገር ማቋረጥ ይፈቀዳል ሶላት መንገረስ አሁን ሸኮቹ አይተው ነበር አሁን ጥያቄው በእናገር ይቻላል አይደል ሸኮቹ አይተው ነበር ኢማሙ ባይመለከተው እባብ ከፊት ለፊት አለ ብሎ ቢነግረው እንዴት ነው ሶላት ይበላሻል ነው ምን ቢነግረው ሶላት ይበላሻል ሐነፊዎች እንደውም ሐታ ሐንበልዮች እንኳን ቢገለው ሶላት አይቋረጥበትም ቢገለው ይገደለው እንቀሳቀስ ሶላት አይቋረጥበትም የሚል ነገር አለ ወላ ሐዲስ አለ እሱን ለፍዘ ሐዲስ ወስደው ነው ሐነፊዮች ደግሞ ይሄ እንዴት ገለው ፈቀደው ነው ተፈቅዷል ነው እንጂ ሶላቱን አይቆርጥም ማለት አይደለም ብዙ የሚባላሹ አርካኖች አሉ ሐረካቶች ይመጣሉ ወይም ተወሊ عن القبلة አለ በሐንበልዮች ችግር የለውም የሚል አቋም አላቸው ድንገት ቢናገር ሳምልጦት አንዴ اذا كان ما يفهم منه ሚረ የሚያስረዳ ከሆነ قدر حرف او حرفين من هون ይችላል ما يفهم منه كونا صلاته يبلشان اجل فهم ما يدرك عند فيدل كونا اجل صلاته يبلش يعني مش عزي زوستم بزو خلاف زروش قالوا زروش قالوا ሻፊዎችም እንደዚህ ነው የሚሉት። አዎ ሻፊዎቹ ጋር አንድ ንግግር ትርጉም መስጠት አንድ ንግግር ሰላት አበላሽለች ይላሉ። ትርጉም ማይሰጥ ሁለት ንግግር ከሆነ ሰላት ያበላሽ። ሁለት ቃል ሁለት ፊደል ሁለት ፊደል ፊደል ሁለት ፊደል እና ማይሰጥ ማይሰጥ ቢሆንም ያበላሽ ያበላሽ። አንድ ፊደል ሆና ግን ትርጉም መስጠት ከሆነ ሰላት ያበላሽል። ድንገት ግን ከወጣው ሳይያስበው አያበላሽም ይላሉ። ድንገት የሚረዳ መፈሀመ ቢሆንም እንደዛ ሻፊዎቹ ድንገት ቢወጣው ሰው ይላሉ። ሻፊዎች እንደዚህ ነገር ይላሉ። ሶላቱ ይበላሻል የሚል ነገር ነው። هذا هو الاحواط አዎ አባቦራ መስጂድ ውስጥ አባቦራ ቁታል እዚህ ሁለት ልጆች ናቸውና ኢማሙ ሆነ የሚቀሩት የቁርአን አያ ሱረቱል ኢኽላስ ነው አለ አንደኛው። መግሪብ ላይ ነው ተከታተሏቸው ኸሚስ ኸሚስ ሚቀራስ የቁርአን አያ ሱረቱል ኢኽላስና የሆነች ሌላ ሱራ አጠር ያለ ነው ሚቀሩት ለምን ሰው ጾመኛ ነው ብሎ በማሰብ ነውና አላኩልል ፍራንካት ይዘው ገቡ ልጆቹ ሱረቱል ኢኽላስ ነው ሚቀሩት ብሎ አንዱ ተናገረ ያው ፍራንክ ማሰስ ሐራም ነው ተመልካቾቻችን ታሪኳን ለማምጣት ያለውና አሲዘው ይገቡና እየሰገዱ ይያለ ሁለቱም በኩኩስ ያዳመጡ ነው ምንድነው የሚቀሩት የቁርአን አያ ብሎ ማለት ነው ኢማሙ ቁል ሁወላሁ አሐድ ሲሉ አላልኩም ማለት ዞራለና አው ብዙ ግዜ ሳስተምር አነሳታለሁ እቺ ነገር ነው በሻፊ መዛ በሻፊ ነው ሻፊ መዛው ነው ማቆስታ እሷ ላይ ድንገት ከወጣው ይሄ ሰውዬ አላልኩም ሲል ችግር የለም ያለው ሻፊዎቹ እኔ አንዴት እዚህ ምን ለመስራ ላይ የሆነ ኢማም ሱረቱል በይና ለም ይኩን الذين كفروا يقرأ ان الذين كفروا بمليار لا ان الذين كفروا من الكتاب المشركين السن راستو ان الذين امنوا يقرال ان الذين امنوا وعملوا الصالحات ان الذين كفروا يلوالك هلا يعني ها لذا عاونهم بصوت يبلن ده اللي بعده يلوال عربي ايه ولتنيو يقتلوا بتنيو عرفوش وقونقواچو مال ده اللي بعده يلوال ايه ولتنيو يقتلوا يلو بطلوال مالس لا صلاه بطلوال نويا من بعد هذا هو الرجاء هذا الرجاء مصر لا يزال تي في افريكا لا استاذ عبد الرحمن يمسنيال سياور يسموت بتام كاستاقوني انتروش نونا لو كزي جه يدال ابرو عند سجود يرسوا سو يو نو بسجود مكاكل مقمتن رستوال بهولس سجود مكاكل مقمت علينا سبحان الله يلوت سجود يارغنا هون يملسال سبحان الله يرسال يقومال سبحان الله يلال يقمتال سبحان غرا تغبا سو يو من اندرسال اوقم كذا بسجود مكاكل يالن مقمتن يرسهاو الو ያ ሰውዮ ኢማሙ አዳመጠ ያቺን ተቀመጠ ሱጁድ አረገ ተነሳ ጨረሰ ማን እየተናገረዋል እኔ እየተናገርኩት አለ ሰላት በጥሏል ምክንያቱም መናገር አይችልም አሱ እንዴ አንተ ሰላት ውስጥ እየደነስክ ሰላት ያልብጠለ እንዴት ይሄ ምክንያቱም ሰላት ውስጥ እሱ ቁጭ ብድግ ሲል ነበርና ስለዚህ አልሙሂም በምንም ሁኔታ ሰላት ውስጥ መናገር አይቻልም አንዳንድ አደጋ ካለ ምልክት መስጠት የሚቻልበት ሁኔታ አለ አቋርጦም ሄድ ግዴታም የሚሆንበት አጋጣሚ አለ
የመጨረሻ ጥያቄያችን ኡስታዝ ሰዓት የላችሁም ይያሉ ግን አንድ ጥያቄ ከተመልካች የመጣና ትንሽ እንደው ምክር ብጤ የሚያስፈልገው ይመስለኛል። አንድ ሰው ሰላት ከወንጀል ታረቃለች ይባላል፣ ሰላት የሰው ልጅን ህይወት አስተካክላለች ይባላል። እንዴት ነው ይሄ ነገር? እኔ ሰላት ውስጥ ነኝ ያለሁት ግን ስቲል ወንጀል ውስጥ ነኝ፣ ወንጀል እየሰራው ነውና ይሄ ነገር እንዴት ነው የሚል ጥያቄ መጥቶ ነበር። في الحقيقة الله إن الصلاة تنهى عن الفحشاء والمنكر ما أدري اللي ميلو الله عند زي لا صلاتك لك لا ليلا دم النبي صلى الله عليه وسلم بحديثات ولا الصلاة نور بلوال نور نوسي بال نور يهديك إلى طريق الحق والهداية نو وريك نو يحق من قد لك برهان كج علماء ودا قد متهدبتن كيت انا استوديت اندمته اندم يامرا صلاتي مسجدي سو اندزا نو مالت نور نو مالت يعني ني املاكتال سلازي صلاتي سجده سو ليلوچ خيرات نغروچ قالو لتان غير يهونو لتان لكن وليس كل مصلي هو من يصليها في الحقيقه لو مسجده كله مسجدنا معناتها يتشالم نسال الله السلامه صلاه وانها لكبيره على الخاشعين لا مرقت تسبسوكو 30 دقيقه بلا لا يكون يشلانكو مسجدو خمس اوقات صلاه 30 دقيقه لا يكون يشلان غن وانها لكبيره على الكهار الساعه 30 دقيقه الله ان كان فروا سوش مستقر بتام كبار نات ان صلاه سجدو كالكلكلو صلاه لا شجر على مالته اما صدق بياس يتوسل من قصونا لبون ميغزا مهون علبت لمن يا الله انت قالنا ان الصلاه تنهى عن الفحشاء والمنكر لمن دي نو سلو علماء اج عندي سو زور سجدو عصر اسكي مسجد درس بالو غزي وسط بياس ولا ساعات لو مينورو ويم كانزام 3 ساعات ليون يشلال 3 ساعات ليون يشلال በዚህ ጊዜ ውስጥ መልሶ በሶስት ሰዓት ውስጥ ኢማኑን እየጀደደ ነው ያለው። ከአስር ሶላት እስከ መግሪብ ሰዓት እንደዚህ ሆነ ያክል ዘውታሪ ሶላት ላይ ዘውታሪ ሙን ያስፈልጋል። ዘውታሪ ሙን ያስፈልጋል መግሪብ ሰግዶ ኢሻ ድረስ እና በዚህ ሰዓት ላይ ሁሉ አላህን እያስታወሰ ነው ያለው። አልহামዱሊላህ ይያለ ነው ዚክር ይያለ ነው ያለው ወደ አላህ ፍቱን ይያዞራ ነው ያለው። በዚህ ሁሉ ሰዓት ውስጥ አላህ ጋራ በቀን አምስት ጊዜ እየተነጋገረ ሰውኮ ለምሳሌ አናንተ ሞባይልን ቻርጅ ታደርጋለ ቻርጅ ቆም ያልቀው የተወሰነ ጊዜ ስትጠቀመው ነው የተወሰነ ጊዜ ልክ ሶላቱም እንደዛው ነው። ሹህና ኢማንያ ነው ኢማን ቻርጅ ነው። ዙር ሰግደ አስር ዘሚ ሰግድ ድረስ የተወሰነ ሩህ አይጠፋ ገና ከመስጂድ ተመለስከ የተወሰነ ደቂቃ አሁን ደግሞ ከተወሰነ ጊዜ በኋላ ሶላት ለሰግድ እየጠበከ ነው ያለው። ከአላህ ጋር ግንኙነት ይከተላል ከአላህ ጋር ግንኙነት ያደረገ ነው። ይሄን አድርጎ የማይመለስ ከሆነ ራሱ እንደገና በድጋሚ ማየት አለበት። ሶላቶች ዘውታሪ መሆን ሰላት ላይ ኹሹ እንዲመጣበት መታገል ሩክኖችን መጠበቅ ፍሩቆችን መጠበቅ አዎ እንደገና ደግሞ አዝካር ማባደ ሶላት አዝካሮችን ማለት ቁጭ ብሎ እንደው ሶላት ከሰገደ በኋላ ብድግ ቶሎ አለ ማለት ተወሰነ ጊዜ ቁጭ ብራጋ ብሎ ቁጭ ማለት ይሄን መሳሰሉ ነገሮች ኢንሻአላህ። شكرا استاذ እንግዲ ተመልካቾቻችን የዛሬ ፕሮግራማችንን በዚህ እናጠናቀቅ ይሆናል። የመጨረሻ ጥያቄያችን የጠየቀን ጥያቄ ሰላት ሰግዳለው ነገር ግን ከወንጀል መራቅ አልቻልኩም ብሏል። ያው ሰላቱ ላይ ዘውታሪ መሆን ያስፈልጋል፣ ሁሌ በቋሚነት መስገድ፣ ሩክኖችን መጠበቅ ሰላቱ ላይ ያስፈልጋል። ሰላቱን በመስገድበት ሰዓት በደንብ ትኩረት አድርገን መስገድ እንዳለብን፣ ከሰላት በኋላ ብድግ ብለን አለመውጣት፣ አስካሮችን ዱዓዎችን ማድረግ እንዳለብን ኡስታዝ ከመጣው እነዚህ ነገሮች ካረግናቸውና ዘውታሪ ከሆነን ያአላህ የቁርአን ህግ ነው ኢነ ሰላት ተንሃ አንል ፋህሻ ወልሙንከር ሰላት ከፋህሻ ከወንጀል ከብልግና ካላስፈላጊ ከሐራም ነገሮች ታረቃለች። እንደዚሁም ሰላቱ ኑሩን ብሏል። ሰላት ብርሃን ነው ኑር ነው ልክ ቻርጅ ማድረግ ነው ራስንና ኢንሻአላህ ሰላቱ ላይ ዘውታሪ ከሆን ቋሚ ከሆን ከወንጀል የምትርቅበት ጊዜ ሩቅ አይሆንም። ካንተ የሚጠበቀው ሰላቱ ላይ መጠንከርና በቋሚነት ሰላቱን መስገድ ነው። ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበር። ከእናንተ የመጡ ጥያቄዎችን ኡስታዝን እየጠየቅን በቂ የሆነ ማብራሪያ ተሰጥቷቸዋል። ከአሁን በኋላ ጥያቄ ካላችሁ 9282 ላይ ዋይኤስ ብላችሁ ከላካችሁ ጥያቄውን ይደርሰናል። እኛም ኡስታዞችን እየጠየቅን ለእናንተ የምናደርስ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።